ሰላም ጤና ይስጥልኝ ውድ የቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ይህ ኢቲአርቲ ሚዲያ ነው። ሁልጊዜ እንደምንለው ሰላም ከሀገር፣ ሰላም ከቤት፣ ሰላም ከማህበረሰብ ይጀምራል። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን አስተዋጽኦ እናድርግ። እኔ ምንያህል በንቲ ዲያቆን አብኒዘር ምረቱ በአንዳንድ ሀሳቦች ከእናንተ ጋር ቆይታ ልናደርግ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ እንጋብዛለን። መልካም ቆይታ። ተመልሰን መጥተናል። እንዴት ነው አብኒ? ምን እንዴት አለ? ሰላም ነው? ደህና ነው? እግዚአብሔር ይመስገን። ድካም ጥሩ ነው። ምንም አይደል። እግዚአብሔር ይመስገን። እንደው ባለፈው ለታ ሰኔ 23 በጣም ለረጅም ጊዜ ኦልሞስት ከ6 ወር በላይ የደከምንበት ማለት ለኢትዮጵያ መርሃ ግብር እጅግ በተሳካ ደስ በሚል ሁኔታ በጣም እግዚአብሔር የተመሰገነበት ቀኑን ሙሉ ምናልባት ለ6 ሰዓት ያክል ፕሮግራሙን አድርገን ለ30 ደቂቃ እንኳን የቆየን ያህል ሳይመስለን በጣም ደስ በሚል ሁኔታ አሳልፈናል። እና እንዴት ነበር? እጅግ በጣም ቆንጆ ነበር። በእውነት የእግዚአብሔር ቸርነት የታየበት ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 9:2 ላይ ጌታ ሆይ በአንተ ደስ ይለኛል ሐሴትም አደርጋለሁ፣ ለጠላቶችም አሳልፈ አልሰጠኝም፣ ከዚያ ቢልና ስለ ስምም አመሰግናለሁ ይላልና በቃ የደስታ ጊዜ ነው በእውነት። በጣም ያን ሁሉ የህዝብ ማዕበል የተመለከትንበት፣ አንድነት የተሰበከበት፣ ጽናት የታየበት፣ አርምሞ የሰፈነበት እጅግ የሚደነቅ ነፍስን ወደ ሰማይ የሚነጥቅ እንደ መላእክት በአንድነት ያመሰገንበት እጅግ ልዩ መርሃ ግብር ነበረ። ከ6 ሰዓት እስከ 12 ሰዓት እጅግ ሰፊ ጊዜ ነው፣ ግን አንድም ሰው እንደው ሳይነቃነቅ ተመልካቾች ይታዘቡናል፣ ሀሳብ አስተያየታቸውንም ይሰጡናል ብዬ ተስፋ አደርጋለሁ። እንዴት እንደነበረ እንደው ከዚያ በፊት ወደ ጉዳዩ ከመግባታችን በፊት ግን እንደው ህዝቡን ትንሽ ብናየው፣ ትንሽም ደግሞ አመስግነን እንደ ያለውን ነገር ተመልክተን ተመልሰን ብንነጋገር በጣም ጥሩ ደስ ይለናል። እስቲ እንደው በጣም በማህበራዊ ሚዲያ በቲክቶክ፣ በፌስቡክ፣ በተለያዩ አማራጮች ላይ በጣም ህዝቡ የወደዳቸውን በጣም በብዙ ሰዎች የተጋራውን መላከ ሰላም ቀሲስ እንግዳ ወርቅ በቀለን መዝሙር በእንባ ሁሉ የተዘመረ እሱን መዝሙር ተጋብዘን እንመለሳለን። አሁንም አብራችን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? የሰበሰበን እንድናመሰግነው የፈቀደልን የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ምስጋና ለእርሱ ይሁን። ደጅ ጠናው እያለን እመቤታችን እናመሰግናታለን። ኪዳነ ምሕረት ተጽናና ሆይ ረሳዋዘኔን የአምላክ እናት እመቤታችን ወገሶኝ ከሌ ዘመኔን የአምላክ እናት እመቤታችን ወገሶኝ ከሌ ከሳዋዘኔን ከማክና
I'm not going to lie. I'm
መሰገኑ ማርያም እኔ ከሪያለ መስገንልኝ እጅ ሰፊ ነው አምላኬ ጌታዬ የጎደለው ሞልቷል ይድረስ ምስጋናዬ ተመልሰን መተናል። በጣም እጅግ ደስ የሚል በጣም በጣም እነት በቃ እንደው በጣም እኔ ይገረመኝ ምንድነው እነት ምናልባት ፕሮዳክሽን ላይ ስታየው በጣም ያምራል። ቦታው ላይ ስትሆን ደግሞ ፍጹም በቃ ከጫፍ እስከ ጫፍ ከሌላ ጉባኤ ትንሽ ለየት የሚያደርገው እንደው ወንዶቹ ሳይቀሩ ነጠላ ለብሰው መጥተው እጅግ ደስ የሚል እንደው ሚሊኒየም አዳራሽን ከዚህ ፊት በመናቀው ሳይሆን የቤክሲያናው ድምረት እስኪመስል ድረስ አባቶች በጸሎት በማጠንት እንደገና ደግሞ የሰንበት ተማሪዎች በያሬዳዊ ዝማሬ በወረብ አገልግያዎቹ እንደገና መመና ነጭ ለብሰው እንደው በጣም እግዚአብሔር የከበረበት እግዚአብሔር የተመሰገነበት በጣም ልዩ ጉባኤ ነበር። እንግዲህ ቀሲስ እንግዳ ወርቅም ሌሎች ዘማሪያንም አገልግያዎችም እጅግ ደስ በሚል ሁኔታ ቀደም እንዳልነው ከ6 ሰዓት እስከ 12 ሰዓት ምናልባት ለ30 ደቂቃ እንኳን
የተቆየ ሳይመስል በጣም ደስ በሚኒታ አልፏል። ምናልባት ከአላፋት ዝማሪ በኋላ እነስ ተመናገር በማህበራዊ ሚዲያ ላይ በጣም ብዙዎች ሼር ያደረጉት ብዙዎች እንደው ባለመምጣታችን ቀንተናል ያሉበት ለወደፊቱ ለኛም ትልቅ ስራ የበዛበት መርሃ ግብር ነበርና እጅግ ደስ ሲል ነበር። በጣም የሚገርም ነው እንዳልከው ነው። በተለይ የህዝቡን ስነ ስርዓት ስትመለከት በዛ ላይ እግዚአብሔር ያለበት ጉባኤ እንደነበረ መታየው ሁሉም ከራሱ ጋር የራሱን ያደመጠ ከእግዚአብሔር ጋር የተገናኘበት ነውና ያን ሁሉ ሰዓት ተቀምጦ እንዳልከው ነው ኮሜንት ላይ ሲጽፉልን የነበረው 30 ደቂቃ ተቀመጥናል መሰለንም ጊዜው አጠረብን እንዴ አይነት መርሃ ግብሮች አሉ ወይ የሚል ሁሉ ነበርና ልዩ ያደረገው ደግሞ ከአንድ ቤተ እምነት ብቻ አልነበረ ቤተሳተፉት ከሌሎች ቤተ እምነቶችም የመጡ ሰዎች ነበሩና እነርሱ ሁሉ የሰጡት ፊድባክ እጅግ የሚደንቅ ነው። ስለዚህ የጠፋውን ለማቅረብ የተበተነውን ለመሰብሰብ እንዴ አይነት መርሃ ግብራት በአመትና በወር የሚደረጉ አይደሉም መሆን ያለባቸውና ለቤተ ክርስቲያንም ትልቅ በተለይ ለአገልጋዮች በቤተ ክህነት ላሉ መምራን አባቶቻችን እንዲህ አይነት በራግብር መዘጋጀት እንደሚቻል አብነት የሆነበትም ነው። ለስጋ ብቻ ሳይሆን ለነፍስም የተዋለበት የተደረገበት ነውና ይሄ ሲሆን ብዙ አይነት መከራዎች አሉ። ግን እነዚያን መከራዎች ደግሞ እግዚአብሔር ከኛ ጋር ሆኖ ያለፍናቸው ብዙ በቃ ሊታለፉ የማይችሉ የሚመስሉ እንደሰውኛ እንደ ደካሞቹ እንደኛ የማይታለፉ ግን እግዚአብሔር ቸርነትና ክንዱ ደግሞ እጅግ በእኛ ላይ ጸንቶ በርትቶ ቀድሞልን የተመለከትንበት እጅግ ያረፍንበት መርሃ ግብር ነው። አንዳንዴ የበጎ ነገር መጥፎነቱ ማለፉ ነው፣ የመጥፎ ነገር በጎነቱ ማለፉ። እሁድን ስታይ ባያልፍ ትላለህ፣ ያቺ ሰዓት ባታጥር ትላለህ። ከዚያ በፊት የነበሩትን ችግሮች ስታያቸው ደግሞ በቃ ማለፋቸው እንጂ ባያልፍ ኖሮ በጣም ከባድ ነበርና ለዚህ ነው ታላቁ የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ መከራና ችግር የሌለበትን ህይወት አትመኙ፣ ከደስታው ከተድላው የምታገኙት ነገር የለም፣ ከመከራው ግን ጸጋን ታገኛላችሁ ይላልና ከዛ በፊት የነበሩትን ውጣ ውረዶች እንደ ተመልካቾች ያዩትም የደረሱትም የተመለከቱትም ዕለተ ሰንበትን ስለሆነ ከ6 ሰዓት እስከ 9 ሰዓት የነበረችውን ብቻ ስለሆነ እንጂ ከዚያ በፊት የነበሩትን ችግሮች የወጣናቸውን የወረድናቸውን እንደኛ ኃጢአት እንደኛ ደካማ ሰውነት ያን ነገር እናልፋቸዋለን ወይ ብለን አላሰብንም። ግን እግዚአብሔር ደግሞ አንተ ስታምነው አንተ ሙሉ እምነትን በሱ ላይ ስታደርግ ተስፋ ስትጥል በሱ ላይ እግዚአብሔር ለካ ለነዚያ ሁሉ ማዕበል የምታርፍባቸው ነገሮች ያዘጋጅልሃል። ተራራውን የምትወጣበትን ብርቱ ጉልበት ይሰጣል። እንደ ሰዎች ድንጋይ ውሮራ እንደ ሰዎች በትር አነሳስ እግዚአብሔር ያን የምትሸከምበትን ትካሻ ባይሰጥህ ያንን የምትችልበትን ሰፊ ልቦና ባይሰጥህ የምትበራብታበትን ልብ ባይሰጥህ ከባድ ተሰብረህ የምትቀርበት ጊዜ ነበርና አንድ እጅግ የማርፍበት ቅዱስ ዲዮስቆሮስ የተባለ ሊቅ በቅዳሴው ላይ የሚናገረው ነገር አለ። እምቅድመ ዓለም ሀሎ እግዚአብሔር በትስልስቱ፣ ከዓለም አስቀድሞ እግዚአብሔር በሶስትነቱ አለ። ሀሎ እግዚአብሔር በመለኮቱ፣ ሀሎ እግዚአብሔር በመንግስቱ፣ እውነትም እግዚአብሔር አለ እና የብፁዕ አባታችን ትልቁን የአንበሳ ድርሻ መውሰድ የእርሳቸው ጸሎት አንዳንድ እንዴት ብለህ ከውስጥ ያለውን ችግር የሚገልጥልህ ቃል ታጣለህ። ግን ያን አልፈህ ደግሞ እዚህ ደስታ ላይ ስታይ እሁድን ስትመለከት የህዝቡን ማዕበል ጉባኤ የናፈቀ ለመዘመር በቅንነት ተነስቶ የመጣውን ምእመን ስታይ እንዴት አይነት ረፍት ነው ያለው! እንዴት አይነት ሰላም ነው ያለው! በጣም እኔ ቀብለከዋል ብዙ ነገሮችን እና የቤተክርስቲያን አገልግሎት ታውቃለህ አርብን ሳትሻገር እሁድን አታያትም። እኛ የሚያሳለፍናቸው እንደዚህ ናቸው። አሁን ወደኋላ ተመልሰን እንደውም ፕሮግራሙ ከመደረጉ በፊት ከሳምንት እንደዚህ ምናምን በፊት ላይ በጣም ስሜታ ያደረጉ ነገሮች ነበሩ። እውነት ለመናገር እኔም እንደውም በማህበራዊ ሚዲያ ላይ ወጥቼ አንዳንድ ነገር ያልኳቸው ነገሮች ነበሩና ሰኔ 23 ካለፈ በኋላ እናወራለን። ዛሬ የምናወራው እግዚአብሔርን ነው የምናመሰግነው። ለማመስገን የመጣ ነው። ብዙ ነገሮች እግዚአብሔር ሸፍኖ አልፎልናል። እኛም እነዚህ አይነት ነገሮች ሸፍኖ ቢያንስ ለቀጣይ መስተካከል ያለባቸውን ነገሮች ማውራት ካለብን አካላት ጋር ሰዎች ጋር እናወራለን። ግን አርብን ተሻግረናል። እኛም ሮብ ከሰኞ ጀምሮ እስከ አርብ የነበረውን የህማም ጊዜ እኛም አሳልፈናል። እውነት ለመናገር ግን ያንን የተሻገርነው በእግዚአብሔር እገዛ ሙሉ እምነታችን እግዚአብሔር ላይ ተስፋ ማድረጋችን ነው። ከዛ ባለፈ ደግሞ ብፁዕ አባታችን ብፁዕ አቡነ ሕዝቅኤል በጣም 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 እኔ ማለት አባቶች አሁንም በጣም ለቤተክርስቲያን ቀና የሆኑ ለቤተክርስቲያን በጣም የቆሙ ዋጋ የሚከፍሉ አባቶች አሉ፣ ወደፊትም ይኖራሉ። ከዛ ውስጥ አንዱ ብፁዕ አቡነ ሕዝቅኤል እንግዲህ ማሳያ ናቸው። ካስታውስ
ቀዳሚ ለታ ጭምር ሚሊኒየም አድራሽ መምጣት ምንድነው የነበረው ሂደት ያለውን ይስራ አንቀስቃሴ ጎብኝተው እናም ሄደዋልና ይሄ ቀላል ነገር አይደለኛ በጣም ትልቅ ተስፋን የሚሰጥ ነበር። ሌላው ይሄ ፕሮግራም ሲካሄድ ምናልባት መድረጋ ሲቀርብ ዛጋ መድረጋ ያለችው ነገር ብቻ ለተመስል ትችላለች። ከ400 ሰው በላይ በዚህ ፕሮግራም ላይ ተሳትፏል። ከዛ በላይ ደግሞ በቀጣይ በተዛዋሪ ከዛ በላይ ቁጥርም ተሳትፎበታል። እዛ ጋር የነበሩት እንግዲህ ሚሊኒየም አድራሽ ሰፊ ስለሆነ 350 አስተባባሪ ነበር ዋጥ ነው ያደረገው ምንም ሰውራ ጣፉ 350ዎቹና እነዛ ልጆች ጊዜያቸውን ሰውተው ሌላ አገልግሎት ትተው ከዚህ አገልግሎት የሚበልጥብን ነገር የለም ብለው መተው አገልግለውናል። በተለይ የማህበራት ህብረት የካካቢ ወጣቶች የተለያየ ደብራት ወጣቶች በጣም በጣም ዋጋ ከፍለው መተውልናል። ይሄንን ያንበሻ ድርሻ ደግሞ ወስዶ በመስራት በማስተማራት እንደ ኮሚቴ ሰሩ ሰዎች አሉ። ምናልባት በተለያየ መንገድ ወደፊት ስለምንገልጻቸው ሌላውን ደግሞ ያንበሳውን ድርሻ የሚወስዱ ደግሞ በማህበራዊ ሚዲያ መናቃቸው በተለይ በቲክቶክ ፕላትፎርም ከ60 በላይ ወጣቶች ከኢቲአርሲ ሚዲያ ክሩ ጋር በመተባበር ይሄን ነገር በማቀናጀት ትልቁን ድርሻ ወስደዋል። ለምን የመጣው ሰው አይተካል እዛ ጋር በጣም ስርዓቱን በጠበቀ መልኩ ይሄ ወንድና ሴት ሳይቀላቀል ማለት ቤክሲያንም ስለምታስተምር ማለት ነው ያን የመሰለ ስርዓት እውነት ለመናገር የመጣው ምንም እንትን የሚፈልግ አይደለም እዚህ ጋር ቁጭ ያለ እዚህ ቁጭ ያለ የሚባል አይደለም ስርዓቱን አውቆ የት መቀመጥ እንዳለበት የሚያውቅ ማለት ነው። ግን በማስተባበር ያንን ትልቁን ያንበሳ ድርሻ ወስደዋል። ቀደም እንዳልኩ እዚህ ጋር ስንደርስ በጣም ብዙ ድካሞች መተናል። ምን አይነት ድካሞች ናቸው? ምናልባት ፊዚካል ድካሞች አሉ፣ ሜንታል ያይምሮ ድካሞች አሉ። እንደገና ደግሞ በጣም በቃ ብዙ ድካሞች ነበሩት እውነት ለመናገር። ያንን ግን እውነት ለመናገር በሰው አቅም የሚቻላል ነበር፣ በተለይ ደግሞ በእኛ አቅም ገና ነገ ላይ ብዙ መስራት እምንጥር ዛሬ ላይ ምንም እዚህ ግባ የሚባል እንኳን እውቀትም ምንም የሌለን ሰዎች እግዚአብሔር ብዙ ነገሮችን እየሸፈነልን ብዙ ነገር እያገዘን እዚህ ደርሰናል። ወደፊት ግን እኔ ምናልባት በኋላ መጨረሻ ላይ የምናገራለሁ እንደ ቤተክርስቲያን ለቤተክርስቲያን የሚጠቅሙ ነገሮች አንዳንድ ነገሮችን ከተማርነው ነገር አንጻር ተናግረን ማለፍ እንፈልጋለን። በተለይ በዓለም መድረክ አሁን ለምሳሌ ዓለማዊ ኢቨንቶች ሲዘጋጁ አዲስ ዓመት ጊዜ ለምሳሌ የሆነ ባዛር ይዘጋጃል ወይ ደግሞ የሆነ ሳምቲንግ የሆነ ይዘጋጃል አይደል? መናበብ አለ። ለምን የሚመጣውን ሰው ነው የምትካፈለው። አለበዛ ሁሉም ቦታ ላይ የሆነ ነገሮች ተመሳሳይ ኢቨንቶች የሚዘጋጁ ከሆነ ይሄንን ይናበባሉ። ኢቨንት ኦርጋናይዘር ስላለ በቤተክርስቲያንም እንደዚህ ጠንካራ የሆነ ኢቨንት ኦርጋናይዘር ያስፈልጋል። ይሄ አሁን እንደምታየው አይደለም። ይሄ አሁን የምታየውማ ጭራሽ በቃ ብዙ ነገሮች በመሀል እየፈጠረ ነው ያለው። እንደዚህ አይነት ሲሆን በጣም ጠንካራ ነገ እሁድ ምን አለ ሰኔ ላይ ምን አለ ሐምሌ ላይ ምን አለ ብሎ የሚሰራ ተቋም ያስፈልጋል። በጣም ይሄ መፈጠር አለበት ብዬ አምናለሁ። አሁን የመጣው ይሄ ሰርግና እንትን ምናምን እንደሱ አይደለም። በጣም ትላልቅ በዓላትን አስታኮ የሚዘጋጁ ከዚህ በኋላ መብዛት ስላለባቸው እኔ ቀደም እንዳልኩ በአንድ ቀን 2 ጉባኤ 3 ጉባኤ 4 ጉባኤ 10 ጉባኤ 15 ጉባኤ አይበቃውም። የአዲስ አበባ ህዝብ በጣም ሰፋፊ ጉባኤዎች መደረግ አለባቸው። ነገር ግን መናበቦች በጣም ያስፈልጋል። አለበዛ ምን መሰለክ የሚፈጥረው ምዕመናን ጋር ሲደርስ ሌላ አንድምታ ነው የሚሰጠው ያ ነገር ማለት ነውና እንደዚህ አይነት መናበቦች ያስፈልጋሉ። ይህንን ስለተማረን ነው መልክና ሌሎች ነገሮች ደግሞ እንደው ይለፍ እግዚአብሔር ብዙ ነገሮችን ሸፍኖልን አሁን የምናመሰግንበት ጊዜ ነው እንጂ ወደ ኋላ መተን እንዲነበር አንልም። ያኔም ስሜት አድርገውን ያናገሩ ነገሮች ነበሩ። እንደ ሰው ሳይሆን በእግዚአብሔር ብርታት አልፈናቸዋል ያን ነገሮች። ስለዚህ ወደፊት ያስፈልጋል። ግን ያን ሁሉ አልፈክ እሁድ ላይ ልክ አርብን ተሻግረ የኢየሱስ ክርስቶስ ትንሳኤውን ስታይ በደስታ እንግዲህ ሌሊት ላይ እንግዲህ ቤተክርስቲያን ልክ አዳር ፕሮግራም ላይ ቅዳሜ ሌሊት ከስድስት ሰዓት ጀምሮ ምዕመናን ነጭ ለብሰው እንዳለ ስለ ትንሳኤው ስናስብ ስለ ትንሳኤው ስንዘምር የጌታን መነሳት ለዓለም ስናበስር የሚሰማ ስሜት አለ፣ የደስታ ስሜት አለ አይደል? እሁድ ላይ ያ የተሰማን ያ ነገር ነው። በጣም እጅግ ደስ የሚል እንደው ልክ ካስታወስክ ልክ ጸሎት ተደርጎ ልክ ጸሎት ሲደረግ አስተባባሪዎች ውጪ ምዕመናን እንዳይገቡ ያው ጸሎት እንዳይረበሽ እንቅስቃሴ እንዳይበዛ ውጪ አቁሟቸው ነበር ምዕመናን። የዛ ጊዜ አድራሹ ኦልሞስት ትንሽ ግማሽ ምናምን ነበር እና ልክ ጸሎቱ ሲያልቅ አድራሹ ሙልት ሲል የሆነ የምትቆጣጠረው ስሜት ማት ከአይምሮ በላይ ሆነ ነገር ተፈጥሯል እና እጅግ ደስ የሚል ነበር። እግዚአብሔር የተመሰገነ ይሁን። አድራሹ ሲሞላ ያ ሁላ ሲዘምር እግዚአብሔርን ሳይመሰግን የከበረው እግዚአብሔር ነው። የተመሰገነችው ቤተክርስቲያን ነች። እዛ ጋ ያ ሁሉ ነጭ ለብሶ እግዚአብሔርን በማመስገኑ የተመሰገነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። አላማችንም ይሄንን ነው። ጎን ለጎን ደግሞ እንግዲህ የከፋ ሀገረ ስብከትን የአብነት ትምህርት ቤት ለማሰራት
አላማ ይዞ ነበር የተነሳው ይሄ ማዕዶት ጉባኤ። በዛም የተሳካ ነበር፣ እውነት ለመናገር በጣም የተሳካ ነበር። ሀገረ ስብከቱንም በደንብ ያስተዋወቀ፣ ስለ አብነት ትምህርት ቤቱን በደንብ መልእክቶች የተላለፉበት ነበር። ወደፊትም ለዚህ አብነት ትምህርት ቤት የቤት ስራ ለብዙዎቻችን ሰጥተን ያለፍንበት ጉባኤ ነበርና እጅግ ደስ የሚል ነበር። በጣም እጅግ የሚገርም ነበር። እንዴት ወደዳችሁ ተመልካቾቻችን፣ እግዚአብሔር ፈቅዶላቸው ሰኔ 23 በዕለተ ሰንበት ሚሊኒየም አዳራሽ የነበራቸው ኦርቶዶክሳውያን እንደው እንዴት ነበር? እስቲ ሀሳባችሁን አካፍሉን፣ ኮሜንት አድርጉልን። ዛሬ የተገናኘንበት ትልቁ ነገር ታላቁ የቤተ ክርስቲያናችን ሊቅ ማር ይስሐቅ እንደሚለው የሚያመሰግን አንደበት ከእግዚአብሔር በረከትን ያገኛል እንደሚል እኛ በረከትን አግኝተናል፣ ዘምረናል፣ አመስግነናል። እንዲሁም እግዚአብሔር ከሰጠን ትንሽ ነገር ለእግዚአብሔር ሰጥተን ብዙ በረከትን አግኝተን ዛሬ ለማመስገን ነው የተገናኘ ነው እና በተለይ ቀደም ብለህ አንስተህ ነበረ ለተወሰኑ ዓላማዎች ነው የመርሐ ግብሩ የተዘጋጀው። አንደኛው እንዳልከው ቤተ ክርስቲያን አንድነት የምትሰብክናት ያን አንድነት ልንኖረው ያስፈልጋል በሚል ሁሉም ኦርቶዶክሳውያን እግዚአብሔር በፈቀደለት መጠን ባሉት ጉባኤያት እንዲካፈል ሆኗል። ይሄ ደግሞ ትልቁ ነገር ነው። እግዚአብሔርን እንዲያውቅ፣ ስለ እግዚአብሔር እንዲመሰክር፣ አንደበቱን በዝማሬ እንዲቃኝ ምክንያት ወይንም መንገድ ሆነናል። እግዚአብሔር የተመሰገነ ይሁን። አንደኛው ይሄ ነው። ሁለተኛው በከፋ ሀገረ ስብከት ለሚገነባው ነገ ቤተ ክርስቲያንን ለሚያገለግል ትውልድ ምንጭ የሚሆነውን የአብነት ትምህርት ቤትን ለመገንባት ለመስራት ታስቦ እግዚአብሔር አሳክቶልን እንዳልከው እግዚአብሔር ቀድሞልን ያንን ድል አድርገናል። ዋናውና ትልቁ ደግሞ ተነበው የማያልቁ አረጋዊ የጸሎት አባት ካሉት በጣም ከቤተ ክርስቲያናችን ግንባር ቀደም ከሚሆኑ አንዱ አባት ብፁዕ አቡነ ሕዝቅኤልን አንድም ጸሎታቸው እንዲደርስ እንድንባረክ፣ በሌላ መልኩ ደግሞ እሳቸው እንግዲህ ቤተ ክርስቲያንን እያገለገሉ ያሉ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ ናቸው። እንዲሁም ደግሞ በሕክምና ላይ ሲረዱ እየተረዱ ያሉ አባት ናቸው እና ከሕክምናቸው ተነስተው የመጡት ነገ ያለችውን ቤተ ክርስቲያን አስበው፣ ነገ ስላለችው ኢትዮጵያ አስበው፣ ነገ ስላለችው ቤተ ክርስቲያን አስበው ትውልድን ለማፍራት ለመውለድ ለመቅረጽ ከህክምና ላይ ተነስተው ነው የመጡት እና ለዚህ መርሐ ግብር ለዚህ መርሐ ግብር ከአሜሪካ የመጡት ለዚህ መርሐ ግብር ለዚህ መርሐ ግብር ብለው እና እንዲህ አይነት አባት ቤተክርስቲያን ያገለግሉ አባት ቀድሞውን እኛ ስንተኛ እጅግ የሚያሳዝን ነው። ስለዚህ እሳቸውን ለማገዝ በእሳቸው ደግሞ ጸሎት ለማግኘት ይህንን መርሐ ግብር አዘጋጅተናል። እግዚአብሔር በፈቀደና እግዚአብሔር በረዳን መጠን ደግሞ ያንን አሳክተናል እና ከዚያ በኋላ እንደው ተመልካቾችም አብረውን እንዲጋሩ ስለፈለግኩኝ ነው። የብፁዕ አባታችን ከህክምና ላይ ተነስተው መምጣት ለእኛ ትልቅ የቤት ስራ ነው የሆነ። እኛ ተመችቶልን ነው ማገልገል ያቃተን። እኛ በጤና እየተመላለስን ነው ያለችንን ለመመጽወት በጣም አሻፈረኝ ብለን ከእግዚአብሔር ተለይተን ለእግዚአብሔር ጀርባችንን ሰጥተን በዓለም የምንዋኘው እና የሚደንቀው እንግዲህ እኛ በጤና ሆነን መስራት ያልቻልነውን ብፁዕ አባታችን ከህክምና ላይ ተነስተው ለዚህ በጎ ዓላማ ለዚህ ለተቀደሰ ዓላማ ብዙ ተጋድለዋል ከእኛ ጋር ጭምር። በተለይ እሳቸው ጸሎታቸው እጅግ ረድቶናል እውነቱን ለመናገር እና እንዳልከው ነው። ጉባኤውም ሲጀመር ገና ወደ አሜሪካ ለህክምና ከመሄዳቸው በፊት እዚቹ እኛ ቤት መጥተው እዚሁ ታላቁ ስቱዲዮ ተገኝተው ጸሎተ ማርያም አድርሰው ጉባኤያቸው የተቃና ይሆንላችሁ፣ ጅማሬያችሁ ያማረ፣ ፍጻሜያችሁም የሰመረ ይሁን ብለው ጸሎት አድርገውልን ሄዱ እና የእሳቸው ጸሎት እንግዲህ የእግዚአብሔርን ስም የሚፈራ አጋንንት ማወቅ ጀመረ። ይሄ መርሐ ግብር እስከሚከናወንበት ድረስ ብዙ ያጋነንቱ ጨዋታዎች ነበሩ እና እሳቸው በየመሀል እየጠሩ አይዟቸው እግዚአብሔር ቀድምላቸዋል ሲሉን ነበረ። እግዚአብሔር ቀደመልን። አንዳንዶች እንደውም የሚደንቁ አይሆንም የተባሉ ነገሮች ከእሳቸው ጸሎት ከተደረገ በኋላ ወጥተን ስልክ ተደውሎ ተስተካክሏል የተባልንበት ነገር አለ። እሱ አለፈ። እንደገና ዕለተ ቅዳሜ በጨረሻ ወደ 10 ሰዓት አካባቢ መጡ። እንዲሁ አሟቸዋል። በቅዝቃዜ ወጥተው መጥተው አዩ፣ ተመለከቱ። እግዚአብሔር ጅማሬያቸውን ተመልክቷል፣ ፍጻሜያችሁም ጋር ይኖራል ያሳምርላችኋል ብለው ጸሎተ ማርያም አድርሰውልን ሄዱ። እንደተባለው 6 ሰዓት አካባቢ ብፁዕ አቡነ ማርቆስ ተገኙ። በጸሎት ተጀመረ። ከጸሎት በፊት ትንሽ እንዲሁ የሚያስፈራራ ነገር ነበር ድምፅ ላይ በጣም ያው ተመልካቾችም ስለሚታዘቡ፣ አጋንንት ስራው ይሄ ነው። መንፈሳዊ ስራ ስትሰራ ያውቃል፣ ያስጨንቃል፣ ግን አቅም የለው ለጥቂት ስንጨነቅ እግዚአብሔርን ጠራል። እግዚአብሔር መጣ። ጉባኤውን በብፁዕ አባታችን ተጀመረ፣ ተከፈተ። ከዚያ በኋላ ባዶ የነበረው ወንበር ሞላ። ተጨነቅኑላል ግራ እስኪንጋባ ድረስ። ለዛውም በሚያስገርም ሁኔታ ከተማ ላይ እንግዲህ የዛ ቀን የመቀለ መቻል 80ኛ ዓመቱን የሚያከብርበት ሩጫ ነበር። መንገዶች ዝግ ነበሩ። የሳይክል ውድድር ነበር። እስከ 9 ሰዓት መንገድ ዝግ ነበር እና ሰው ቤት እንደው ባይዘጋጋ ይሄ ሁላ ነገሮች ባይኖሩ አስቦ ደግሞ ከአቅማችን በላይ ሆኖ ነበር እና እውነት ለመናገር በቃ ምንም ወደዚህ የማንለው እግዚአብሔር ቀድሞልን ብዙ ነገር አስተካክሎልናል። ይህንን ስንል እኛ ብዙ ነገሮችን ያው ከውስጥ ስለምናቅ ማለት ነው እና አይሆኑም የተባሉ ነገሮች የሆኑበት
አይሳካላችሁም ያሉ ሰዎች መጨረሻ ላይ ራሳቸው ብቻ ብዙ ነገሮች ነበሩ። እግዚአብሔር ይመስገን ያው ላልፏል። አሁን ዛሬ ላይ እግዚአብሔርን እናመሰግናለን። ምናልባት አንድ ነገር ሌላ ማስመር እንፈልጋው፣ በተለይ ከሚሊኒየም አድራሽ ጋር አንዳንድ ሀሳቦች ይነሱ ነበር። እሱ ነገር አዎ መልሰን መሄድ እንፈልጋለን። ከሚሊኒየም አድራሽ ጋር የሚነሱ ነገሮችን ለምን ሚሊኒየም አድራሽ ሆነ የሚሉ ሀሳቦች ተነስተዋል። ሚሊኒየም አድራሽ ሆነበት ምክንያት እውነት ለመናገር አሁን እኛ ሚሊኒየም አድራሽ የመጀመሪያዎቹ ነን፣ ሌሎች አድርገዋል ምናምን አንልም። ስለሚታወቅ ከፀሐይ ሻት ተጠልቅም በፊትም ደጆች ሳይዘጉ ማርጓል፣ በተደጋጋሚ ማመርቅሷን ማርጓል እዛ ቦታ ላይ እነሱ ስላደረጉ የሚል ነገር የለንም። ነገር ግን አንደኛው ወቅቱ የክረምት ወቅት ነበር። ቅድም እንደውም አነሳላለሁ ማለት እግዚአብሔር አግዞናል ስንል ሰው እንዳይጉላላ፣ ቅዳሜ ላይ ተከፍተኛ ዝናብ ነበር፣ እሁድ ቀኑ ሙሉ ደመናና ፀሐይ ነበር፣ በማግስቱ ሰኞ ዝናብ ነበር። እና እግዚአብሔር የተመሰገነ ይሁን። ወቅቱ የክረምት ስለነበረ አንደኛ ቤተክርስቲያን አውደ ምሕረት ላይ ማድረግ አንችልም፣ ሁለተኛ ደግሞ ይሄ ዓላማው ለዚህ አብነት ትምህርት ቤት ገቢ ማሰባሰቢያ ነው። ይህንን ገቢ ማሰባሰቢያ ስናደርግ የግድ ሰፋ ያለ ቦታ ያስፈልገዋል። ቤተክርስቲያን ደግሞ ከ2000 ሰው በላይ የሚይዝ አድራሽ የላትም። ቅድስት ሥላሴ አድራሽ እንግዲህ 2000 ሰው ነው ያለው አድራሽ፣ ለዛውም በጣም አጣበን ማለት ነው። ሌላ አድራሽ አልነበረም። ስለዚህ ማድረግ የነበረብን እጅግ ከ10000 ሰው በላይ እንዲሳተፍ የት ነው ማዘጋጀት ያለብን? ሚሊኒየም አድራሽ አድርገን ዓላማው የሄደበት ይሄ ብቻ ነው እንጂ እንደ ኢቲአርቲ ሚዲያ ስለዚህ እቅዳችን አልነበረም። አሁን ብፁዕ አባታችን መጥተው ባይጠይቁን፣ ብፁዕ አባታችን አግዙን ባይሉ እዛ የሚሄድ ፍላጎትም አልነበረን። ነገር ግን ዓላማው ይሄ ስለነበረ እዛ ሄድን። ግን እግዚአብሔር ቀድሞ ሁሉ ነገር አስተካከለ። ሌላው ክፍያ ጋር በተያያዘ ክፍያ ለምን ሆነ ምናምን፣ ይሄ ፕሮግራም እውነት ለመናገር አይ ቲንክ ወደ 2.8 አካባቢ ፈጅቷል። እስከ 2.8 ሚሊዮን አድራሽ እንግዲህ ከአንድ ሚሊዮን ብር በላይ ተከራይተነዋል። ሚሊዮን አድራሽን የምታደርገው የማስታወቂያ ፕሮሞሽን እንግዲህ ምን ያህል እንደተለፋ ያው ስለሚታወቅ ማለት ነው። አንዳንድ ጊዜ ዝም ብሎ ቁጭ ብሎ ማለት ይሄ ለተቀማጭ ሰማይ ቅርብ ነው እንደሚባለው ሀሳብ የሚሰጡ ሰዎች አሉ። ትክክል ናቸው፣ የመሰላቸውን በማውራታቸው ምናልባት መረጃ ስለሌላቸው ቤተ ክርስቲያን ቅናት ነው በቃ መረጃም ስለሌላቸው እንደገና ከቅናትም ከዚህ ፊት አንዳንድ የሚፈሯቸው ሀሳቦችም አሉ። በተለይ ወደዛም እንዳይሄድ ነገሮች ከማሰብ አንጻር ነው። ምንም ጥያቄ የለውም፣ ትክክል ናቸው። እኛም እየተጠነቀቅን የምንሄዳቸው ነገሮች አሉ። በተለይ የጉባኤ ወደ ሌላ መንገድ ሰዎች ወደ ሌላ ቅርጽ እንዳይወስዱት እንግዲህ ከእግዚአብሔር ጋር የምንጠነቃቸው ነገሮችም አሉ። ይሄንን ስናደርግ እውነት ለመናገር ማንም መጥቶ አግዞን አይደለም። ምናልባት አሃዱ ባንክ 50,000 ብር ቃል ገብቶልናል። እሱ ጳጉሜን እዛ ኪት የለበሱት የጳጉሜ የጉዞ ወኪል የአስተባባሪዎችን ልብስ አሰርቷል። ከሱ ውጪ እዚህ መርሃ ግብር ላይ መጥቶ አንድም ያገዘ ሰው የለም። እውነት ለመናገር ከልብስ ክራይ እስከ አዳራሽ ክፍያ፣ ማስታወቂያ፣ ህትመት፣ እዛ ጋር የምታያቸው እንዳለ የምግብ እያንዳንዱ ነገር ወጪ ቶ የእኛን ጉልበት ምናምን ቶ በገንዘብ የሚገዙና በገንዘብ የሚመጡ ነገሮችን ማለት ነው። እስቲ ይሄንን ነገር እኔ እችላለሁ ይበለንና ከዛ በኋላ እኛ እንደዛ እናርግ ደስ ይለናል እኮ ይሄን ነገር ወደዛ ብንቀይረውና ምናልባት ቀርቦ ስላልጠየቁን ስላላውቁት ይመስለኛል ያን ነገር ያደረጉትና እኛ ወደፊት እግዚአብሔር ቢፈቅድ እንግዲህ ቀጣይ ዓመት በዓመት 5 ጊዜ ትላልቅ ደብራት ላይ ስፖንሰሮችን እየፈለግን ይሄ ጉባኤ ማዶትን በደንብ አድርገን መስራት እንፈልጋለን። ያው አቅም ስለሚፈልግ በእኛ አቅም ብቻ የሚቻል ስላልሆነ ወደ ካርድ ክፍያ ተገባ እንጂ ፍላጎት ኖሮንም አይደለም ወደዛ የገባ ነው። ይሄንን ስናደርግ በዚህኛው የአብነት ትምህርት ቤት በነገራችን ላይ ሀገረ ስብከቱ 5 ሳንቲም ያወጣው ነገር የለም። እንዳለ የተሸፈነው ወጪዎቹ እንዳለ ከትኬት ክፍያ ነው። ምንም ሀገረ ስብከቱ 5 ሳንቲም ያወጣው ነገር የለም። ለምን? ለአብነት ትምህርት ቤቱ ተብሎ ከዚህ ፊት አንዳንድ ኮሜንቶች እናነሳ የለ ለምሳሌ የሆነ ደብር ይመጣና ለዚህ እንትን ማሰሪያ ፈልጋለሁ ብሎ 50 ሰው ወይም 100 ሰው ለማይመጣው 500,000 አዳራሽ ይከራያል። የሆነ ሚሊየንስ ያወጣል ሰው ያን ነገር ሶልቭ ለማድረግ ሀገረ ስብከቱ ምንም 5 ሳንቲም ያወጣው ነገር ኦንሊ ከትኬት ገቢ ወጪዎቹን መሸፈን ከዛ እዛ ላይ ሰዎች ቃል የገቡትን አይ ቲንክ ወደ 4 ሚሊዮን አካባቢ ቃል የተገባውን ነገር ቀጥታ ወደ ሀገረ ስብከቱ እንዲገባ አድርገናል። ከእሱ ጋር እኛ ምንም የተነካካነው ነገር የለም። ኃላፊነቱን ወስዶ እየሰሩ የነበሩትም ሀገረ ስብከቱ ስለሆነ ማለት ነው። ይሄ የተደረገበት ይሄና ይሄ ብቻ ነው። ሌላ ከጀርባው ምንም አይነት ነገር የለም። ይሄንን በደንብ አድርገን ማስረገጥ እንፈልጋለን። በዚሁ አጋጣሚ ግን ምናልባት ይሄንን ፕሮግራም አይታችሁ ይሄ ፕሮግራም ማደግ አለበት እናንተ ማገዝ እንፈልጋለን የምትሉ ካላችሁ ደግሞ አናገሩ፣ ደስ ይለናል። የቅድሙ የነበሩትን ጥያቄዎች እኛ ሶልቭ ማድረግ እንችላለን። ይሄ ነው፣ ሌላ ነገር ከጀርባ የለውም። እሱም በደንብ አድሬስ እንድታደርጉልን። ስለዚህ ይቀጥላል ይሄ ፕሮግራም እያስተሳሰረን በተለይ መታነጽ ከሚገባቸው ቤተክርስቲያን ህንፃ ቤተክርስቲያኖች ጋር በተለይ አብነት ትምህርት ቤት ፎከስ እናደርጋለን። ለምን ነገን ዛሬ መስራት እቅድም ስላለን ማለት ነው። ይሄ ፕሮግራም ቅድም እንዳለው ከዚህ ፊትም እንደተናገር ነው መንፈሳዊ ኪነጥበብ መርሃ ግብር ነው። መንፈሳዊ ኪነጥበብ መርሃ ግብር ስንል ቤተክርስቲያን የጥበብ ቤት መሆኗን ማሳየት፣
በግጥም በዝማሬ በመነባነብ አጭር ተውኔት በሞኖሎግ በእንደዚህ አይነት ፕሮግራሞች እግዚአብሔር ከፈቀደ እየሰራን ያለ ነው። አንድ እንግዲህ የኢትዮጵያዊን ጃንደረባ እንግዲህ ቅዱስ ፊልጶስና የባኮስን ታሪክ እየሰራን ነው። ይሄም አንዱ አካል ነው። ነገ በተለይ የቅዱሳን አባቶችን ታሪክ በፊልም እንሰራለን። የግብጽ ኦርቶዶክስ ይሰራ የነበረውን ነገር እዚህ መስራት ለምን አንችልም የሚለውን ነገር እኛ እንችላለን። ምንድን ነው ግን የሚያስፈልገው? በምን አይነት መንገድ መሰራት አለበት የሚለውን አባቶች እገዛ በቤተክርስቲያን እገዛ እንሰራለን። ይህን ነገር ይሄም አንዱ አካል ነው። ስለዚህ ቤተክርስቲያን የጥበብ ቤት መሆኗን እናሳያለን። በጥበብ መግዛት፣ በጥበብ መያዝ፣ በጥበብ ማስተማር ትችላለን። ይሄን ምልክ አውደ ምርት ላይ ያሉት አስተምህሮቶች አያስፈልጉም ሳይሆን እንደዚህ አይነት ፕሮግራሞችን በማዘጋጀት በተለይ ወጣቱ አሁን ላይ በዋዛ ፈዛዛ የሚያሳልፋቸውን ጊዜዎች እኛ በእንደዚህ አይነት ፕሮግራሞች በመተካት ቤተክርስቲያን እንደዚህም አይነት መርሃ ግብር አላት የሚለውን ነገር የማሳየት አላማም ስላለን ከዚህ በፊትም ብየዋለሁ። ሰንበት ትምህርት ቤት ብንሄድ ለሁሉም እድሜ ክልል የሚሆን ትምህርቶች አሉ። ግን እዛ ሄዶ የማይማሩ ወጣቶች በእንደዚህ አይነት ፕሮግራሞች የማሳየት የማድመቅ አላማ ነው ያለው። ምናልባት የሚሊኒየሙ ጉባኤ የዛሬ 10-15 ዓመት ምናልባት ዘበነ ያኔ ድሮ ሲያስተምሩ ቄስ ዶክተር ዘበነ ይሄ ሳይወጡ በፊት ቤተክርስቲያን ውስጥ የነበሩ አገልጋዮች ያዘጋጁት የነበረው ጉባኤ ነው። አንዳንድ ወንድሞች ፍራቻ አላቸው ይሄ ወደዛ አይነት ጉባኤ እንዳይሄድ የሚል ነገር። እውነት ለመናገር ይሄም እኛም ይሄን ነገር እያሰብንበት እየሰራንበትም ያለ ነው እና በእኛ አቅም ብቻ ሳይሆን በአባቶች እገዛም የሚሄድ ስለሆነ ምናልባት ፕሮግራሙ ላይ መጥቶ የተሳተፈ ሰው ኦርቶዶክስ መሆኑን እግዚአብሔርን የሚያመሰግንበት መርሃ ግብር ነው። እውነት ለመናገር ለምን በዚህ ፕሮግራም ያው አንዳንድ ግብረ መልሶችን እያየን ነበር። ከተለያየ እምነት የመጡ ሰዎች ነበሩ። ጓደኞቻቸውን ይዘው የመጡ ነበሩ። ሙስሊም አሁን ለምሳሌ እኔ አንድ እህቴ ጽፋልኝ ነበርና ሙስሊም ጓደኛዬን ይዣት መጥቼ ነበርና በጣም ደስ ብሏት ነው የሄደችው። እንደዚህ አይነት መርሃ ግብራት አለ ወይ እስከ ማለት ድረስ ካቶሊኮች ጆቫ እየደወሉ ነበርና የተመለሱም አሉ። በነገራችን ላይ ባለፉት ፕሮግራሞች ማለት ነውና በጣም ትልቅ ነገር እየሰራ ነው። ወደፊት በደንብ በሰፊው እንሰራበታለን። እግዚአብሔር እርቶናል። እግዚአብሔር እናመሰግናለን። ዛሬ ለምስጋናን የመጣ ነው። ብዙ ነገሮችን እግዚአብሔር ሸፍኖልናል። ስለዚህ የነበሩ ክፍተቶችንም የነበሩ አንዳንድ ጉሰማን የሚባሉ እነሱንም ሸፍነን እናልፋለን። እግዚአብሔር እኛን ጉድ እንዲሸፈነልን ማለት ነው እና እሱን እንድንመለከት ያደረጉ ትንሽ ጉሰማዎች ነበሩ፣ እንድንጸና ያደረጉ ስሜታ የሚያደርጉ ነገሮች ነበሩ። እግዚአብሔር ግን አሳለፈን። በቃ ትልቁ ነገር እሱ ነው። እሱን ለማመስገን እንዲሁም ደግሞ ይሄ መርሃ ግብር እንዲሳካ በጸሎት ያገዙን አሉ፣ አብረውን የደከሙ አሉ፣ ሙሉ ጊዜያቸውን የሰጡ አሉ እና እነሱንም ማመስገን ስለሚኖርብን እንደው ለዚያ ነው የመጣው። እስቲ ካንተ ልስጥ። እንግዲህ የመጀመሪያውን ያው ልዑል እግዚአብሔር ስሙ የተመሰገነ በጣም ትልቁን ድርሻ እግዚአብሔር ብዙ ነገሮችን አሳር ቀድም እንዳልነው ማለት ነው እና በሰው የማይቻሉ ለእሱ ግን ምንም ያሉ ነገሮችን እኛ እንደ ሰው እንደ ልጅነት በጣም የተጨነቅንባቸውን ነገሮች አሳልፎናል። እግዚአብሔር እናመሰግናለን። በዛ ፕሮግራም እግዚአብሔር ከብሮበታል፣ እግዚአብሔር ተመስግኖበታል። ሌላው እንግዲህ በመቀጠል ብፁዕ አባታችን ብፁዕ አቡነ ሕዝቅኤል የከፋ ቤንች ሸካ እንግዲህም የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ እንዲሁም የሰዋስወ ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂ እሳቸውን በደንብ እናመሰግን እንፈልጋለን። ይሄን የምልበት ሕክምና ላይ ነበሩ አሜሪካ ለስድስት ወር ያክል ማለት ነው። ከዛ መጥተው ለዚህ መርሃ ግብር ብለው መጥተው ጸሎታቸው ብቻ በጸሎት በጣም ማለት ነው እኔ ያው ብዙ ነገር ስላየን ማለት ነው እና በጣም ከኛ ጋር ነበሩ። ይሄ መርሃ ግብር እንዲሳካ ሚሊኒየም አዳራሽ ከፕሮግራሙ በፊት ሁላ በመምጣት ብዙ ብዙ ነገር ሲያደርጉሉ ነበሩ። እናመሰግናቸዋለን። በነገራችን ላይ ከዛ በኋላ ረጅም ሰዓት ቁጭም ስላሉ ማለት ነው ብርዱላ ትንሽ መቷቸው ትንሽ አሟቸዋል እና እንግዲህ እግዚአብሔር እድሜ ነጻ ጋሽታቸው ነው የምንለው አይደል? የሚሰሙትን እየሸፈኑ በቃ እኛ እንዳንከፋ እንዳናዘን ወደፊት ብቻ እንድንሄድ እግዚአብሔርንም እንድንይዝ በጣም በሀሳብ በጸሎት ያገዙን እንግዲህ አረጋዊ የጸሎት አባት የሁላችን አባት ናቸው ብፁዕ አቡነ ሕዝቅኤል። እንግዲህ እጅግ ሁላችን የምንወድባቸው ተነበው የማያልቁ መጻሕፍት ናቸው እና እንግዲህ እግዚአብሔር ረጅም እድሜ ይስጥልን ለማለት እንወዳለን። ሌላው እንግዲህ በዛ ላይ የመጡ ብፁዓን አባቶች አሉ፣ ብፁዕ አቡነ ማርቆስ እንግዲህ ሁለቱም፣ ብፁዕ አቡነ ናትናኤል እጅግ አድርገን እናመሰግናለን። እነሱንም ሀገረ ስብከቱን በጣም ማመስገን እንፈልጋለን። ከዛ ባለፈ ይህ ቅድም እንዳልኩ ከአራት መቶ በላይ እንግዲህ ሲሳሰው ሲሳተፍበት ይህንን በማንቀሳቀስ እንደ ኮሚቴ ሆነ ከኋላ ሲሰሩ የነበሩ በጣም ደጀን ደጀን የሆኑ ሰዎች አሉ። በጣም እናመሰግናቸዋለን። በጣም ምናልባት በስም መጥራት ከፈለገ እነ መልካምን እነ ደቤን በጣም አድርገን እናመሰግን። እነ ቢኒ እነ ወንዴ እነ ዮናስ ብዙዎች አሉ በማስተባበር እነ ቀሲስ ብሩክን እነ ቀሲስ ንጉሱን በጣም ብዙ አሉ። የኢቲአርት ሚዲያ ክሩ ደግሞ እንግዲህ የአንበሳውን ድርሻ ወስደ እውነት ለመናገር ብዙ ነገሮችን በጀርባቸው ተሸክመው የቤት ስራቸውን ትተው ምናልባት
የረፍት ጊዜያቸውንም ጭምር መስዋዕት በማድረግ እሁድ ለት እየገቡ በጣም በጣም ይሄን እንሳና መሰግናን እውነት እና ብዙ ስራ ያለባቸው ከቤተሰብ ጋር የቤተሰብ ጉዳይ ያለባቸው በጣም የቤተሰብ ኃላፊነት ያለባቸው እዚህ መጥተው ብዙዎችን በማስተባበር እንግዲህ በነሱር ወደ 70 ልጆች አሉ። እነሱን በማስተባበር በጣም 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 ደክመዋል እና እነሱን በደንብ አርገን እናመሰግን እንፈልጋለን። ሌላው ደግሞ በማህበራዊ ሚዲያ እንግዲህ ሰባዎቹ አሉ። በጣም በቅናት መተን ማገልገል እንፈልጋለን። መተን እዚህ ፕሮግራም ላይ እኛም የራሳችንን ድርሻ መውጣት እንፈልጋለን ብሎ የመጡ ልጆች አሉ። እነሱን ሙሉ በደንብ አርገን እናመሰግናለን። ከዛ ባለፈ እንግዲህ የካካዊ ወጣቶችን እጅግ አርገን እናመሰግናለን። እነ አምራችን በጣም በጣም ለምን በብዙ ትግል እነሱ ሁላ ወደዚህ እንዳይመጡ ሁላ ግፊት ስለነበረ ማለት ነው እና በብዙ መሰናክሎች መሀል በጣም የደረሱልን ናቸው እና በተለይ የካካዊ ወጣቶችን በጣም እናመሰግናቸዋለን። እንግዲህ እግዚአብሔር ከዚህ በላይ እድሜና ጸጋ ይስጣቸው፣ የሚያገለግሉበትን እድሜ ይስጣቸው ነው የምንለው። ብዙዎች አሉ ማስታወቂያውን በመስራት ለምሳሌ አቤኔዘር ዘተዋህዶ እውነት ለመናገር የራሴ ፕሮግራም ነው ብሎ በማስተዋወቅ ሌት ተቀን እውነት በመጥራት ኢቲአርቲ ሚዲያ ሁለተኛው ቻናል እስኪመስል ድረስ ማለት ነው እና በደንብ አድርገን እናመሰግናለን። ሌሎች በማስታወቂያ የተባበሩን አሉ። ምናልባት ስም ሳንጠራ ያለፍናቸው ሊኖሩ ይችላሉ። ሙሉን ነፋስት መረጃ እነጌጡ እነ ሀገርኛን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ኢኦቲሲን እዛ ውስጥ እነሱ ባለው በደንብ አድርገን እናመሰግናለን። እንግዲህ ከኮሚቴዎች ውስጥ ደግሞ ለምሳሌ አሉ እነ መልካም በጣም በጣም ጀግና ሴት እነ ደቤ ቢኒ ወንዴ ዮናስ እነ ቀሲስ ቡክ እነ ቀሲስ ንጉሱ ብዙዎች አግዘዋል። ከሱ በላይ ደግሞ አው እንደገና ደግሞ በተለይ በአገልግሎቱ ደግሞ ካህናትን አባቶችን እንግዲህ ሊቃነ ጳጳሳትን ሄዶ በማናገር አብሯቸው በመሆን ደግሞ ፕሮግራሙ እንዲሳካ ማድረግ ደግሞ እነ ዮሐንስ በጣም እጅግ አድርገን እናመሰግናለን። እነ መቆየት እንግዲህ ሌላው እንግዲህ አብሮን በመርከም እንግዲህ ዲያቆን አቤኔዘር ኩነቱ እንደገና ደግሞ ብሩክ እንግዲህ ያው ኢቲአርቲ ሚዲያ ክሮች ስለሆኑ በአጠቃላይ እነሱም በኢቲአርቲ ሚዲያ ክሮች ውስጥ እናመሰግናቸዋለን። ይሄን ለማለት የቀጨኔ ደብረ ሰላም መድኃኔዓለም ካህናት አባቶች ሊቃውንት እንዲሁም ሰንበት ተማሪዎችን እናመሰግናለን። ያቄ ቡሃና ሰንበት ትምህርት ቤትን እንግዲህ ደስ በሚል ሁኔታ ያሬዳዊ ዝማሬ ያቀርበውልን በጣም የተወደደ በቃ እውነት በጣም እጅግ ሲታይ በጣም ደስ ይል ነበር። በጣም ብዙዎች የተማሩበት ነበር። እነሱ እናመሰግናለን። እነ መምህር ግሩም የያቄ ቡሃናን ሰንበት ተማሪዎችን ይዞ በመምጣትና መድረክ ላይ ሆኖ በማስተባበር ሁሉንም እጅግ አድርገን እናመሰግናለን። እንዲሁም ደግሞ ይህ ፕሮግራም እንግዲህ ምዕመናን ሲከታተሉት አይተ ከሆነ ማህበራዊ ሚዲያ ላይ በተለይ ቲክቶክ ላይ በጣም ብዙ ሰዎች ሼር አድርገውት ያን ነገር ተመልክቶታልና ያ ውብ ሆኖ እንግዲህ እንዲቀርብ በጣም በተቀናጀ ሁኔታ ያን ነገር ሲያስተላልፉ የነበሩ የሚዲያ ባለሙያዎች አሉ። በጣም በጣም ጀግና ልጆች። እነሱንም የካሜራ ባለሙያዎችን ማመስገን እንፈልጋለን። ክሬን ኦፕሬተሩን ቤኪን እጅግ አድርገን ማመስገን እንፈልጋለን፣ በብዙ ነገር ስላገዘን ማለት ነው እና ሮቤራ ወንድማችን የላይቭ ስርጭቱ ላይ በደንብ በማቴሪያል በጣም ስላገዘን እጅግ አድርገን እሱን ልናመሰግን እንፈልጋለን። ሚሊኒየም አዳራሽ ያሉ የቴክኒክ ባለሙያዎች እውነት ለመናገር እጅግ ቀና የሆኑ ወንድሞች አሉ። እነሱንም እጅግ አድርገን ማመስገን አገልጋዮች እኛን አክብሮ ስለመጡ እጅግ አድርገን እናመሰግናለን። እዚሁ ግን እግረ መንገዴን ግን አገልጋዮች ላይ ተናገር የሚሄድ የምፈልገው ጉዳይ አለ። በተለይ ትላልቅ ጉባኤዎች ላይ አንዳንድ ሀሳቦች ይነሳሉ። ክፍለ ሀገር ላይ ምናምን አገልግሎት በፊት እንደ በፊት አይደለም፣ እየቀነሰ ነው። አገልግሎት እመጣለን ብሎ የሚቀጡ አገልጋዮች አሉ። እግዚአብሔር ልብ ይስጣቸው። እውነት ነው የምልህ፣ እውነቴን ነው የምልህ። በጣም መናገር ስላለብኝ ማለት ነው እና ወይ ቃል አለመግባት መጀመሪያ እመጣለሁም አለ ማለት። እኛ ጋር ግን እግዚአብሔር ይመስገን የጠራናቸው መጥተዋል። አክብሮን ስለመጡ እጅግ አድርገን እናመሰግናለን። እውነት ለመናገር እና ይሄ ፕሮግራም አይሳካም ብሎ የፈሩ አገልጋዮች ነበሩ። መጥተው ግን እኛ ጋር አገልግሎት ስለሄዱ እጅግ አድርገን እናመሰግናቸዋል። እውነት አገልጋዮች በጣም እግዚአብሔር ያክብርልን፣ አገልግሎታችሁን ይባርክልን ነው ይባርክላችሁ ነው የምንለው። ወደፊትም እንግዲህ አገልጋይ ከሌለ እኛ የምናገለግልበት መድረክ አይኖርም እና እነሱ ማመስገን እንፈልጋለን። በአጠቃላይ ከጀርባ ሆኖ ሲያግዙ የነበሩ በጣም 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 ጀግና ልጆች አሉ እና ሁሉንም እንግዲህ እናመሰግናለን። እንግዲህ እኔ ያልጠቀስኩት ካለ አይ በጣም ቆንጆ ነው በእውነት። ሁላችሁንም እናመሰግናለን። እንዲህ አይነት መንፈሳዊ መርሃ ግብራት ሊበራከቱ ይገባል። ቅድም ረሳሁኝና ከኮሚቴ ውስጥ መቆየት በጣም እንግዲህ ሁላችሁንም አገልግሎታችሁን እግዚአብሔር ይቀበልላችሁ ለማለት እንወዳለን። እንዲሁም ይህንን መርሃ ግብር ናፍቃችሁ ጓጉታችሁ በእለቱ የተገኛችሁ ምዕመናንም እጅግ አድርገን እናመሰግናችኋለን። እንደውም አስመስክረን ነው የወጣ ነው። አሁን አንዳንድ የሚሰጡ የተሳሳቱ ሀሳቦች ነበሩ እና በዚህ እለት ኮሽታ እንኳን አልነበረችም። ይህ እጅግ የሚያስመሰግን ነው። የተረጋጋ ቤተክርስቲያን እንዲህ ናት፣ የሰላም ቤት ናት። ሰላም የሚነገርባት የሚኖርባት፣ በሰላም ሁላችን የምንንቀሳቀስባት ቤት መሆኗን አስመስክረን የመጣ ነው እና ይሄ በዚህ የሚቀር አይደለም። በሁሉም
አባይተ ክርስቲያናት ያላችሁ ክፍለ ሀገር ያላችሁ ኦርቶዶክሳውያን ይሄንን አንድነት ይሄንን ሰላም ይሄንን ያሳየነውን መተጋገዝ መተባበር ለዘላቂ ለሁል ጊዜ ልናደርገው ያስፈልጋል። እንዲሁም ምን ቀድም ተቀሳ አድርጋል ኢምራ ግብር እንዲሳካ ያገዙ በገንዘብ ሊሆን ይችላል በሐሳብ ሊሆን ይችላል በጉልበት ሊሆን ይችላል ለዚህ ላደረጉ በሙሉ እግዚአብሔር አምላካችን ዋጋቸውን ይክፈላቸው አገልግሎታቸውን ይቀበላቸው ለማለት እንወዳለን። እንዲሁም ከመንግስት አካላትም ጭምር ከመንበረ ፓትርያርክ ጀምረን ከቅዱስ አባታችን ጀምረን በጣም ሁሉም ፈቃደኞቹ ነው ኢምራ ግብር እንዲሳካ ለምን ያብነት ትምርት ቤት መሰረት ስለሆነ በዚያ ላይ ደግሞ ታላቁ አባት አቡነ ስቀልም እንዲሁ በቤተክርስቲያን ያሉ ቤተክርስቲያን የምታውቃቸው ቤተክርስቲያንን ጠንቅቀው የሚያውቁ ትምርቷን የሚያውቁ አባት ስለሆኑ እሳቸውንም ብለው እንግዲህ ፈቃድ የሰጡ ሁሉ አድባራት ገዳማት ሳይቀር የደብራት አስተዳዳሪዎችን ጭምር እንዲሁም ትኬትን ሲሸጡልን ለነበሩ ኦርቶዶክሳውያን በሙሉ እጅግ አድርገን እናመሰግናችኋለን። ኢምራ ግብር በዚህ የሚቆም አይደለም ነገ ይቀጥላል 9ኛው 10ኛው 1000 ጊዜ ይሄዳል። እንደውም ስታመሰግን እግረ መንገድን ተናገራለ ብዬ ነበር አንዳንድ ማለት ቦታዎችም አንዳንድ ደብራትም ምናልባት ፕሮግራሙ ካለፈ በኋላ አይተው ይቅርታም እንደሚጠይቁ ተስፋ እናረጋለን። ከደብር ከአዲስ አበባ ደብራ ሀገረ ስብከት የተጻፈውን ደብዳቤ ባነር ለመስቀል ሳይ ነገር አለ እውነት እንዴ? ፊታችን ላይ ወረወሩም የደብር አለቆችም አሉ። ብቻ ሁሉን ነገር እናመሰግናቸዋለን እናመሰግናቸዋለን። እነሱም አንዳንድ ሀሳቦች ባይኖሩ እዚህ ላይ አንደርስ ለማንደርስ ማለት ነው። ቀደም እንዳልከው የጸጥታ አካላትን በደንብ አድርገን ሚሊም ላይ ያሉ በተለይ በጣም እውነት በቃ መናገር ስላለብን በደንብ አድርገን እናመሰግናለን። አዲስ አበባ ከተማ አስተዳደር በተለይ ሰላምና ጸጥታ ፍቃድ ሲሰጥ ምናምን ከሚገርም ነገር ከአንድ ወር ከ15 ቀን በፊት ነው ደብዳቤ የተሰጠን የፍቃድ ደብዳቤ። ይሄ በጣም በጣም ቆይቷል ከገባ ግን በጣም ቶሎ ነው የተሰጠን። እንደውም እና ብቻ በአጠቃላይ እናመሰግናለን። እንደው ሳንጨርስ አንዲት ነገር ብቻ ሳስቤ እንግዲህ ምራ ግብራችን የምናጠቃልል ይሆናል ማለት ነው። እንግዲህ ትልቁ ዓላማ የዚህ የማዕዶት ለኢትዮጵያ 9ኛው ዙር ማነው 8ኛው ዙር ተስፋ አድርጌ ነው 8ኛው ዙር እንግዲህ ለአብነት ትምህርት ቤት ነው እንግዲህ ታሰበው እና ለብፁዕ አባታችን ለአቡነ ሕዝቅኤል ሀገረ ስብከት ለከፋ ማለት ነው። ሶ ይሄ ጅማሬ ነው። ያ በዚያች ዕለት ያደረግናት ነገር ብዙ የተገኘ ምናምን እንዳይጠበቅ አንደኛ፣ ሁለተኛ ደግሞ በዚያች ዕለት ብቻ የምትሰጥ እንዳይሆንና ሁላችሁም እንግዲህ ብፁዕ አባታችን ከሕክምና ተነስተው የመጡበት ለዚሁ ዓላማ ስለሆነ አካውንቶች ያው ላይቭ ላይ አሉ ከዲስክሪፕሽን ላይ እናስቀምጥላችኋለን። የጎፈንድሚ ሊንክም አለ እሱን እናስቀምጥላችኋለን። ምናልባት ያው እሱ ላይ በደንብ መናገር አለብኝ። የአብነት ትርኢቱን ለመስራት ማስጀመሪያ ፕሮግራም ብለን እናስበው እሱ እንጂ ወይ ይሄን ያለም አብነት ትርኢቱን የሚያስፈጽም ገንዘብ አልተሰበሰበምና በምትችሉት መጠን ብዙ አባታችንን ማገዝ የምትፈልጉ የራሱ የአብነት ትርኢቱን አካውንትም ዲስክሪፕሽን ላይ እንደገና ጎፈንድሚ እናስቀምጥላችኋለን። አግዟቸው፣ ከጎናችሁ ነን በሏቸው። እኛም የተለያዩ ፕሮግራም እንሰራለን ይሄን የአብነት ትርኢት ለማገዝ። እንግዲህ ብዙ ኃላፊነት አደራ ተጥሎብናልና ብዙ ኃላፊነት አለብን። እሱን ታሳቢ እንዲያደርጉት ማለት እንፈልጋለን። እጅግ አድርጌ አመሰግናለሁ። እንግዲህ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በመጨረሻ እንግዲህ ምናልባት ከመዝጋት በፊት የአዜብን ኑ በእግዚአብሔር ተዋህዶ ሁለቱም መዝሙር አንድ ላይ ጋብዘን እንለያለን። የምርሃ ግብሩ እንግዲህ በላይቭ ላይ ተላልፏል። ከዛ ባለፈ ደግሞ በየፕሮግራሙ መሰረት የምንለቃቸውናል። ኢቲአርቲ ሚዲያ ላይ ገብታችሁ ማግኘት ትችላላችሁ። እጅግ ደስ ብሎናል። እጅግ እውነት በቃ እግዚአብሔር የተመሰገነበት ፕሮግራም ነበርና እኛም ደስ ብሎን ዛሬ ላይ እናንተ ጋር እንግዲህ የደስታችን ተጋሪ እንድትሆኑ ወደ እናንተ መተናል። ከኛ ጋር ስለሆናችሁ እግዚአብሔር ያክብርልን ማለት እንፈልጋለን። 9ኛው ማዕዶት ለኢትዮጵያ ጳጉሜ 3 በቅዱስ ሩፋኤል ቀን ጠብቁን። አዲስ ዓመትን በጋራ አብረን እግዚአብሔርን እያመሰገንን አዲስ ዓመትን እንዴት እንሻገር የሚለውን ነገር በተለያዩ እግዚአብሔር ጸጋውን በሰጣቸው መምህራን፣ ዘማሪያን፣ የጥበብ ሰዎች ልዩ ፕሮግራም እናዘጋጃለን። ለዛ ሰው ይበለን። ይህንን መርሃ ግብር እንግዲህ ሼር አድርጋችሁ ለሁሉም ኦርቶዶክሳውያን አድርሱላቸው፣ እናመስግናቸው። ከዚያም ደግሞ እንግዲህ ጳጉሜ 3 ሁላችንም ኦርቶዶክሳውያን ነጭ ለብሰን እንግዲህ እንድናመሰግን ለዚህ ዕለት እንድንደርስ የአባቶቻችን አምላክ እግዚአብሔር ይርዳን። ጀምሮ አስጀምሮናል፣ ለፍጻሜም አብቅቶናል። አገልግሎታችንን ሁሉ ይቀበልልን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ኢቲአርት ሚዲያን ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ እንግዲህ እንጋብዛችኋለን። በመጨረሻ የምትለው ካለ ጳጉሜ 3 እንገናኝ በማዕዶት ማለት ነው። የኢቲአርት ሚዲያ ፕሮግራሞች ይቀጥላሉ። እንግዲህ ጳጉሜ 3 እንድንደርስ አምላካችን እግዚአብሔር ይፍቀድልን። በያላችሁበት መልካም ጊዜ ይሆንላችሁ። እንደምን አላችሁ? አሜን። ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን። Thank you.
እግዚአብሔር ደስ ይበለን ደስ ይበለን ኑ በእግዚአብሔር ደስ ይበለን ደስ ይበለን ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ናሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን ኑ በእግዚአብሔር ኑ በድንግል ደስ ይበለን ኑ በእግዚአብሔር ደስ ይበለን ደስ ይበለን ኑ በእግዚአብሔር ደስ ይበለን ደስ ይበለን ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ናሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን ኑ በእግዚአብሔር ኑ በድንግል ደስ ይበለን የሰማዩን መንግሥት ርስቱ ለሰጠን ከጨለማ አውጥቶ ብርሃን ላሳየን ለዚህ ድንቅ ውለታው ምስጋና ያንሰዋል በእርሱ ደስ ይበለን ክብር ይገባል በእግዚአብሔር ደስ ይበለን ደስ ይበለን ኑ በእግዚአብሔር ደስ ይበለን ደስ ይበለን ከሞት ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን ኑ በእግዚአብሔር ኑ በድንግል ደስ ይበለን ካለት የፈለቀ ውሃ ጠጥተናል ሰማያዊ መና አምላክ መግቦናል ፍቅር የበዛለ ለጌታ ስምን ላመስግነው ከጧት እስከ ማታ ኑ በእግዚአብሔር ደስ ይበለን ደስ ይበለን ኑ በእግዚአብሔር ደስ ይበለን ደስ ይበለን ለታላቁ ክብር ለዚህ ላበቃን ከሞት ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን ኑ በእግዚአብሔር ደስ ይበለን በባርነት ሳለን በድቅድቅ ዓለም ብርሃንን አገኘን በድንግል ማርያም ያጣነውን ሰላም ዛሬ አገኘን እጅግ ደስ ይበለን በእመቤታችን ኑ በእግዚአብሔር ደስ ይበለን ደስ ይበለን ኑ በእግዚአብሔር ደስ ይበለን ደስ ይበለን ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን ኑ በእግዚአብሔር ኑ በድንግል ደስ ይበለን የሐና የኢያቄም እምነታቸው ፍሬ በእግዚአብሔር ፈቃድ ተወለደ የኢያቄም ስለቶ የሐና እምነት ለምኝልለኛ ኪዳነ ምሕረት ኑ በእግዚአብሔር ደስ ይበለን ደስ ይበለን
ለዘላለም ጊዮርጊስ ኃያል
አያለ መስተጋደለ ጊዮርጊስ አያለ አያለ መስተጋደለ Thank you.